هلت باب تسعين ناتلين شوش ناتشو بابو تشون دزي تجاوت تباتشوا لو ستجاوت تكروبا تنشنو بزيغا يقابلنا انغتين كسويا زين مادن يانيو تكايو باب كفي تيروتا يا زين بك بروري تانك Anointing TV. I'm asking you to listen to Xavier and Kadmach. I am a thought, Kadi Savano, Semiastiri Bala. Yet a dragaling. Dink and Nastan Nakinagern. Xavier Semi Barak. I'm asking you to listen to me. أنا هنا لين زي إخبار سوغا بمعونات أفياض على كسي ماتتشي يهونا لين نكر من دنا إخبار سو أستير متبال سيد أيالو بس ميتوا ترتوا تانيني علمة أم بيجين ببرس كبير سمتا هذه ناس كتير تام تاتشين ممكن ياتون بتأم بكالم ودرشي لبلي إن دينجين نكر توتفو نبر النا أوها متى تاتلشيلم يان كنيال كمانة كمالفو ترفو ياسلك كسنيال هو استطاع كورت نهونا بين كورت ندست أوراو لأن أنت كلا ليون شرال أنا كني ثقل كنت من ثامسنا إخبار إن سب آمش كنولين من ألبات أن أنت متعود في تين ليون شرال في تين يعني سمتا بمدانی تایلیت آرچالو آهن اینی یه بگبان یک نان تایل گبان چونه گر آن دنگر آلا میخوایم فیتین آتا کوتون میاسیای چون به تلویزیونی تلیجنو ایه نو فیتی نگر دموت آرچه مات آلو سعوی سلالا یونیو زاری گت ستایل اندزی اوت او آماس کنولین لاماس گنو ناسی به مات او تو خزایبرن میخوایم لانیت در رگلین کمان نمبلای کمینم بلای نو اینی تنفشی استنفاسين كافية بتنفس نرو من سام من تعلم ولا كان عندك أنا القيم أونات نملاش عندك أنا القيم سي جمرين ديت ندا جمرين مالك مكنياتهم استنفاس يات رينال مبلات يات رينال متى تات يات رينال يكررون زابير دموزي ولك على قلي زابير يا درجالين من دنا أستير متبال سيد أيالو. زي تترشي سمين ترتونو إخبار سويا وطن بيجالو إخبار سو أستير بميل ملك. عندز يندوا زاتيوت. ونات أنا إخبار سوي زاني سيلف باتا جبي. عندين دي يالكون أبر. عندين دي مكنياتهم يهونا لين. أنا نيم ماك مهونو نجارو. لبلا عندز يتو تفان. يا تينك أن بالف ما موتينو. إخزاني زي سما تشو سوتشو كم كلا تشو سام تاتشوال. تو تفان لبلا. في تين عندز يال نبر مراني تيوسر كون أبر. متاو إخبار سوزم علفه لك سعر فندزينو جاكيتوني نكوت كذا ولا سوفت تعلى سعرك هون أولين يربي ينو سوفتوني يسر كتير ترى رجع بتن ترجع عارك كنا كيسة يسكتت كت كذا ولا وداونو تنشن دينا أستير متبال سيد أيالو أستير متبال سيد علش أستير نال أونت هل مني مسلين بأونت هل مني مسلين أنا مكنياتهم يو أنا نيم ماكوي من الدمون بس هو في وها متى تطال تلم لك سو موت أطال تلم بس هو في كسوار ميد أطال تلم يتناكو يتغفو يتوارد كسرنا برك إخبار سمين ترتون يا وطن أمس كروت كذابوا لا وها تطاو زي إخبار سو نت أوت تشار لالي في تينم دكاك مون دسي نكاي نت أوت تشار عليه النا تتوها واسطة تا إند إسبونج نيونالي إند إسبونج إخبار سمو يبارك ونت آل كبت من إخبار للجو شو تباكين وسمو يبارك كباو بيت أنا ميمت أبين مسلوين لك يا سالف كنت نجار إياك إنه لك مكنياتهم أنا تفوش على وجن يمس لين يا لك
ከዛ ተነስቼ ቁጭ የረሰው ቆሜ ጣጣለው ከዛ አንድ ቀን በቃ መጣውና እዚህ የዘይት ወሰርኩኝ እንዴ እግዚአብሔር ሰው ተናግሮኛል ለምንድን ነው እኔ ነፃ ወጥቻለሁ ከመጠጣትም እንደዚህ ቆሜ ከመጠጣትም አንጻር ልክ እንደ ዶሮ እንዲተንጠራርቼ እንባዬ ረክፎ ልቤ ተደፍኖ በቃ ዛሬ ነው የምሞተው ነገ ነው የምሞተው ይያልኩ ነው መጠጣው አሁን ግን እግዚአብሔርን አመስግኑት ቁጭ ብዬ ከዚህ ጀምሮ እስከ መቀመጫሽ ድረስ ችግር አያለሁ ከመቀመጫሽ አለኝ እግዚአብሔር ሰው ከመቀመጫሽ ሁሉ ሰውነትሽ ነው የሚያምሻ ሁሉም ሆዴን ሆድቃይ ምናምን ብዙ ነገር በቃ ምለው ነገር የለኝም በልቼ የሱሪ ነገር ካረኩ መክፈት አለብኝ ከፍቼም ይሮጣል ሆዴ ውስጥ ጠጥቼም በቃ የሆነ በቃ ወይ አስመልሼ ማውጣት አለብኝ እጄን ከትቼ ወይም ውሃ ወር ጠጥቼ እዚህ ጋር የተደፈነውን ማውረድ አለብኝ በጣም ነበር ስቃይ የውነት እንምላችሁ ማታ ስተኛ አንዳንዴ በሬን ቁልፍ ተዋለው ጻል ልጅ ናት ከኔ ጋር ያለችው ማለት ነው ከሞትኩ ምናልባት ሰው እንዲያድናት ካለቀሰች እሷን ሁሉ ግዜ ስተኛ እንደ ልጄ እንደዚህ እኔ ጸጥ ካልኩሽ ጸሰሽኝ በር ክፈችሽ ላታለሁ እኔ ከሞትኩኝ ማንንም እንዳደርስላት ፈራለሁ በቃ በር ክፈችሽ ብዬ በቃ እንዲ ሲታገለኝ ነበር ያለውት ማለት ነው እግዚአብሔር ጋር መጣው ተፈወስኩ ሳምንት ነበር ልቀር ሐሙስ መጥቼ አርብ ነበር የኔ ድንኳን ሚክደኮ ነው ማነው ሮብ ነበር ጣላት ያቀደልኝ ሮብ ነበር ግን እግዚአብሔር ነፃ አወጣኝ አትሞችም ትኖር ያለሻለኝ እግዚአብሔር ብቻ ነው እግዚአብሔር ብቻ የማይተው የማይሸሽ የማይጥል እግዚአብሔር ብቻ ነው ልብስን አይተው የማይሸሽ ፊትን አይተው የማይሸሽ የመታረቄን አይተው የማይሸሽ እሱ ብቻ ነው የቀረው እግዚአብሔርን አመስግኑልኝ እኔ ምንድነው የጀመረኝ ሲጀምረኝ በፊት ነገሮቹ አረብ ሀገር ነበርኩኝ መጣውና ነገሮች ሁሉ ተዘጋጉብኝ ነገሮች ሁሉ ሲዘጋጉብኝ ልጅ አለችኝ የሴት ልጅ እድሜ ነበረ የሆነ ቦታ እንደዚህ ባለቤቴ የመጀመሪያ ባለቤቴ ሲያስቸግረኝ የሆነች ልጅ መከረችኝና ጠንቋይ ቤት ሄድኩኝ ጠንቋይ ቤት ሄጄ ደጄ ጽኝና ባልሽ ይመለሳል ሲለኝ ባልጸና ለምን አይቀርም እግዚአብሔር ጋልጸና ማንተ ጋር ከምጸና ሰዓት ይብላክ ብዬ መጣሁ ከዛ በኋላ ሆኝም እንደዛ ሆኛ አልቀረውም ኦርቶዶክስ ነኝ በባለቤቴ ተነሳ ነው ኦርቶዶክስ ሆንኩት 2005 ላይ ነገሮች ተዘጋጉብኝ መጣ ወደዚህ ካረብ ሀገር መሄጃ አጣ ወደዛ መሄድ በቃ ሁሉም መንገድ ተዘጋጋብኝ የሆነ ሴትዮን ሳማክራት አንቺ እንደዚህ አምልኮን በእባብ ያስቸግረኛል በእልሜና እንዲህ እባብ ያስቸግረኛል ብዬ ስላት የተውሹ ነገር አለ ትለኛለች እናቴ አባትሽን ከራማ ነው የተውሹ ስትለኝ አዎ በርግጥ እንደዚህ ብሎኛ አንድ ጠንቋይ ሄጄ እግዚአብሔርን አስበልጬ መጣው ስላት ሂጂና አንሺው የጣልሽውን ትለኛለች ሄድኩኝ ከት ብሎ ሳቀብኝና ፍርድም አልሰጠኝም አንቺ ባለፈው እኔ እንደዚህ ብዬ ስልክሻር ላይ መጣሽ ዛሬ 6 አመትሽን ቁጥረሽ መጣሽ አለኝ አዎ ጌታ ያልኩኝ ፍርድ አልሰጠኝም ነገሮቼ ሁሉ ተዘጋግቷል እሱ ፊት አያቀርበኝም ሆኖም እንደዛ ሆኜ ቢዛም ሲጀምር ፕሮሰስ ሲጀምር ይበላሻል በሶስተኛው ዙር ሲስተር እዛ ነበረችና ጀመረችልኝ አንድ ከኔ ጋር መሰራ አብሮ ነበረች አረብ ልርዳት አለችና ከኔ ጋር የሷን እንትን አድራሻ ተቀብላኝ ጀመረች ፕሮሰሱን ጀምራን ፕሮሰሱን መጥቶ ቪዛይ መጥቶልኝ ሊሄድ አልፈቀደም ለካ መንገዴን ዘግቶታል እኔ ግን ምንም የገባኝ ነገር የለም እፊቱ ቀርባለሁ እኔን አያቀርበኝም አስወጡልኝ ነው የሚለው ከዛ አንድ ቀን እኔ ደጄ መጽናት የምታቂው አለኝ ጀበና ይዘሽ ካመለክሽ ነው ሮብ ካላመለክሽ እኔ አንቺን ምንም መርዳት አልችልም አለኝ በቃ እኔ አሁን እኔ አልኩት አባቴ ነው የምንለው እንግዲህ አባቴ እኔ ማመልክበት ቦታ የለኝም ቤተሰቦቼ ጴንጤ ናቸው እነሱ ጋር ነው ያለሁት አልኩት አይ እኔ ከነሱ ጋር አታነካኪኝ አምልኪ ብዬ ቦታ ስፍራ ሰጥሽ ታመልኪያለሽ ሲለኝ እሺም እምቢ ማላልኩም ወጣው አሁንም ቢዛዬ እንደው ጣፍ ላይ ደረሰ ሄድኩኝ አሁንም ፍለፊት አይቀበልም በቃ ሰዎች እየመከሩኝ ንጹህ ቤት ያለነ ቦታ ተቀምጬ ዳቦና እንትን ቡና ይዤ ሄድኩኝ በቃ እንደዚህ ልሄድ ፍቃደኛ ስላልሆነ እንደዚህ ልሄድ ነው ስላቸው ገብተሽ ጠይቂ አሉኝ
ገብቼ ጠየኩኝ ጌታዬ እንዲንዲ ቪዛዬ ሊቃጠል ደርሷል ለሄር ነው ስለው ግዜ ቤት ነው መተጂዋል ራሴ ፍሮሰሱን ጨርሻለሁ በቃ ቆራርጬ ለሄር ነው አልኩት አንቺ ሄደሽ ትክጂኛለሽ አለኝ በእውነት እኔ መካደንም አላቀ እንደምክደው ማለት ነው ለካሱ ሰይጣን ቀድሞ ያቀር እኔ አልክድም አስራቴን ካላሽ እንብርትሽን ይዜ ነው ምገልሽ አለኝ ጉርጋር ነው ማስገባሽ አለኝ እና በዛ ወቅት ምንም እንትናል ተሰማኝም እኔ አልክድም በማለት ወጥቼ ሄድኩኝ ሄጄዛ አንድ አመት እንደሰራው ነገሮች ሁሉ ተበላሹ በውጪ ነው መሰራው ፍሪ ቪዛ ነው ለወረቀት ማላውጣው ብር የለም በዚህ በኩል ሳማክር አስራት ይሉኛል ባለቤቱ ነበር ምታናገረኝ የኮርማ ትለኛለች የአስራት ትለኛለች የጫት ትለኛለች የቄጤማ ይባላል ማልከው ነገር የለም በቃ ማገኘው ከሰው በላይ ነው 24 ሰዓት ነው መሰራው ነው ካሰኝ ማገኘው ከሰው በላይ ነው በቃ ከዛ በኋላ በቃ ግራ ተጋባውና በቃ ጓደኛዬን እንዲያልኳት እኛ ሰባት ነን ከሰባታችን አንዷ እህቴ ናት ጴንጤ ምን ኖሮ አንድ ቤት ማለት ነው ከዛ ጓደኛዬ ሁላችንም የድብቅ እናመልካለን ጓደኛዬ ግልጾና ስትነግረኝ አዲስ አበባ መምጣቷ ነበር እንዲ በእናትሽ ሻንቺን እስኪ አባት ጠይቂልኝ እኔ አባት ዝም ብሏል መልስም የለኝም እኮ ፍሮሶሴም ተቃጠለ ተበላሸ ምን አይነት መልስ አለኝ እስኪ ጠይቂልኝ ስላት መጣችና ስትሄድ ቁጭ ብለን አብረን እየበላን ነው በሶፊት አናውራም እንግዲህ ሁሉም የራሱን ሚስጥር ይዟል እኔም እሷን ስላወቅኩ እሷም እኔን ስላወቀች ነው የምናውራው ግን አናቅም በዛ ሰዓት ውስጥ ሁላችንም እንደምናመልክ ከዛ ጓደኛዬ እንዲያለችኝ እኔ ጠይቄ ነበረ ግን አንቺ እንደምትክጂው ነግሮኛል ወላዋይ ናትቺ የኛ አይደለችም ብሎኛል ስለሱ መልስ የለሽም ብላ እየበላን ነው እንደዚህ ጎሮሯን እንዲ ያረጋች ያነቀኝ ነው አለች ያነቀኝ ነው ምግብም ያንቀኛል ምን እንደሆነ ቋላቅም ውሃም ያንቀኛል ስትል እኔ ደ አዘንኩላት የውነት አዘንኩላት ለካሷ ለኔ ልታስተላልፍ ነው እኔ ደሞ አላወኩም ከዛ አዘንኩላትና ምን ሆይ ስላት እኔ እንጃ እንዲ ያንቀኛል እኮ ስትለኝ በዛች ወቅት በልሜ ህልማየው ሁለት እባብ ተሰጠኝና ትንንሾች ናቸው እባቦቹን እንደዚህ ይጫወትባቸዋለሁ ሲጫወት ጥቁሩ እባብ ትንሽ ነው በዚህ ጋር ይገባና አንገቴን ቀስፎ ያዘኝ ማለት ነው ያኛው ጠቀዩ እባብ ከፊቴ ሮጠ ከዛ በህልሜ ብልን ብዬ ተነሳውና በስመ አብ ልነግራትም ፈራው አሁን የሆነ ነገር አደረገችብኝ ትለኛለች ብነግራት ብዬ ፈራውና በቃ ተውኩ ልክ ያንን ቀን ያዘኝ በቃ በጎሮሮዬ ታነኩ በቃ መብላት አልችል እውነት ከባድ ነው እኔ አሁን ያሳለፍኩ ዛሬ ለኔ ቀላል መስሎ ነው የሚታየኝ ሲጀምረኝ ሽምብራ መዋጥ አልችልም ሽምብራ እኔ ምሰራው ባንክ ባል ጽዳት ነው እንደዚህ ምግብ የሚበሉት ምሳ የሚበሉት ካፍቴሪያ አለ መቼም ማረሰው ነገር አንድ ቀን እቺ ምታክል ነው የበላሁት ግባ አልገባም ውጣ አልወጣም ውሃ ብጠጣ ማንንም ይደርስልኝ የለም እውነት እግዚአብሔር ሆይ ድረስልኝ እግዚአብሔር ሆይ ምረት አምጣልኝ በቃ ያኔ በቃ እግዚአብሔርን አወኩ ዳግም ንሳ ገባው እግዚአብሔር ደረሰልኝ አመስግኑልኝ ሰይጣን ለኔ ጉርጋር ሲከፍት እግዚአብሔር ሲዘጋ ሰይጣን ስንት አመት ነው አልሽ የታመምኩት ለ8 አመት አሁን 8 ጨርሼ ወደ 9 ገብቻለሁ ስለዚህ ያንቺን በዛን ቀን ያቺ ያልሻት ልጅ ግሮሯን በመታረግበት ሰዓት ጀመረኝ ከዛን ጊዜ ጀምሮ ለ8 አመት ያክል በስቃይ ነበርሽ በስቃይ ምንም በቀረፍ የሌለው ስቃይ ምግብም ውሃም ከባድ ነበር ላንቺ ከባድ ዛሬ ትበያለሽ ትጸጫለሽ እግዚአብሔር ዛሬ ፈውሶሻል አመስግኑልኝ ከእንግዲህ በኋላ በሉት አንቺም በሏት ዘርሽም የትኛው ጣላት ያለው በዛ ዘመን ያወቅሽው ከእንግዲህ በኋላ በቤትሽ ላይ አይሰራም በሏት አሜን መርገሙ ተሰብሯል በሏት አሜን ከላሽ ላይ ተገፋል በሏት አሜን ነጻነሽ በሏት አሜን በኢየሱስ ደም ሸፈነንሻል አሜን ከእንግዲህ በኋላ ያ በሽታ ወዳንቺ አይመጣም አሜን አሜን አንዴ ቀረኝ ነገር አለ እንደዚህ ስጸልይ እዚህ መጣውና በመሃል አንድ ሁለተኛው ሳምንት ላይ መጣውና ዘይት ይዤልኩኝ የሰላቢ መንፈስ ያስቸግረኝ ነበር ቤቴ ዱቄትም በዋቃዬ ባዶ ሆናል በበርሜል ውሃ አራት ማለት 40 ሊትር በርሜል ውሃ ቀድቼ ከሆነ ባዶ ያረግብኛል ከዛ በኋላ በቃ
እንዴ ለምን ተፈውሻለሁ እኮ ሄጄ እንትኑን ይጀልምጣ ለምንድን ነው በዋቃዬ ባዶ የሚሆነው ከዚህ በኋላ ብያልኩኝና ዘይቱን ድጋሜ መጣውና በእምነት ወሰርኩ ቤት ሄድኩኝና ረጨው አባጮጓሬ ያስቸግረኛል በሳምን በሳምን ብዙ አባጮጓሬ ነው የሚላክብኝ ከዛ ቤቴ ላይ ረጨው ከዛ ዱቄቴ ላይ ረጨው በዋቃ ላይ ረጨው ስጋግረው እንጀራው ፉል አመስግኑት አሜን በዋቃ እግዚአብሔር መስከን ሳፍሶ ምንም ንቅንቅ አይልም ዱቄቴ በዋቃ ተባረከልኝ አባጮጓሬም ጠፋ እግዚአብሔር ስሙ ይባረክ አሜን በእልሜ ደግሞ የመጀመሪያ ባለ ከኔ ጋር ዝሙት በጣም ይፈጽም ነበር በእልሜ ሺሻ ያስቸገረኝ ነበር በእልሜ በፊት በሱስ የተወጠርኩ ሰንበበር ከእግዚአብሔር ጋር ከመምጣቴ በፊት ከዛ ይሄ ዘይት ከወሰርኩ በኋላ ሰውነቴን ቀባው ሱስም የለ ሰውየውንም አይቼውም ማለት አሜን ጌታ ታምራት አርጎላታል አሜን አሁንም ምስክርነትሽ 100 እጥፍ ይጨምር አስቴር ምትባል ሴት አያለው የእግዚአብሔር መንፈስ ይናገረኛል ማነው ስምሽ ኦኬ ካኔ ፕሮፌሳይ ትንቢት ልናገር ኢየሱስ ክርስቶስ በሽታ እንዳለብሽ እዚህ ውስጥ የነገርሽው ሰው አለ ስምሽን ነግረሻል አስጠሩኝ ብለሻል ማነው እግዚአብሔር አምላክ ዛሬ አንቺን ሊፈውስ ነው አሜን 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 አንቺ እንደ ሰው መጸዳጃ ቤት መሄድ እንደ ሰው የሆነ ቤት መሄድ ላንቺ ብርቅ ነው ምክንያቱም ህመም አያጣሽም ሰውነትሽ ላይ መቀመጥ መቆም አትችይም አንቺ አስቴር ስምሽ ነው ዛሬ የእግዚአብሔር መንፈስ በፈውስ ያልፋል በዚህ ላይ አሁን በቅርብ ጊዜ መመስከር ትፈልጊያለሽ አው እግዚአብሔር ሰው አሁን አሁን እግዚአብሔር አምላክ ፈውስ ያረጋግልሻል እግዚአብሔር አምላክ እንደዚህ ይፈናል በእንደነቀስ ነው የሚበላኝ ሁሉ ሰውነቴ ሁሉ አኪም እየተደሽ ነበር አው እየተከየፊቴን እየተካተልኩ ነው የውስጤ ግን አኪም ሊያገኘው አልቻለም ከዚህ ጀምሮ እስከ መቀመጫሽ ድረስ ኡነስ ነው እግዚአብሔር ሰው ችግር አያለው ኡነስ ነው እግዚአብሔር ሰው አትለፈኝ ብያለሁ እግዚአብሔር ተከታለሽ አንቺ እቷንኛው በመድኃኒት ነጸሎት ነው በጸሎት ኃይል ነው የዳነችው ፊቷ ሁሉ እንደለምጥ ነው የተቃጠቀው አርቆ ካረባ ሀገር በሽተኛው ነው የመጣችው በሽተኛው ነው የመጣችው ስሚኝ እቴ አሁን እሷ ይሄ ብቻ አይደለም ይሄ ብቻ አይደለም የሚገርመው ነገር አንቺ እህቴ እዛ ምትሰሪበት ቤት እዛ ምትሰሪበት ቤት እዛ ነው ያገኘኝ የሚጠጣ ነገር አጠጥተውሻል አንቺን ከዛ ጊዜ ጀምሮ መጀመሪያ መድረቅ ጀመረ የሚወርድ ነገር ጠቅላላ ልክ እንደ ድንጋይ ነው የሚቀመጠው አይወርድም መግፋት አይችልም ማብራራት እግዚአብሔር ሰው ካላገኘኝ መሞቴ ነው ብያታለሁ እሷን ራሱ መሞቴ ነው ብያ ዛሬ አትሞችም አንቺ አሜን ያምላኬ መንፈስ አንቺ ነጻ ያወጣል ከዚህ በኋላ አልመጣም ብለሽ ነው አልመጣም እኔ ዛሬ እንደው ይሄ ጄ ካላገኘው እኔ ከዚህ በኋላ እግዚአብሔር ቤትም አልሄድም እኔ መሞቴ ነው ስላል ያገኘናል ነይ ብላኝ ነው ይዛኝ ትራንስፖርት ከፍላ ነው ያመጣችኝ ራሷ አዎ አንቺ እህቷ ነሽ አዎ በጣም ተቸግራለሁ ትንሽ ቁሚ እቴ አስቱ አቤት አስቴር ስምሽ ነው የእግዚአብሔር መንፈስ ከዚህ ጉባኤ መካከል ስምሽን ሰጥቶ ይሄንን በሽታ ከላይሽ ላይ ያነሳ በሽታው ምንነሳው ግን ከኋላው በሽታውን ያመጣውን መንፈስ እግዚአብሔር አምላክ መጥቶ ነው ከላይሽ ላይ የሚያነሳው አሜን እስኪ አሜን በያ አሜን በናዝሬቱ ጌታ በኢየሱስ ስም አሜን አሜን ላይሽ ላይ ተደግሞ በመጠጥ እንድትጠጪ የተደረገውን ድግምት አሁን አፍርሻለሁ አሜን ተዋት ጸጥ ትበል ሉክ አጋንንቱ እየሄደ ነው ተመልከቱ ዝም ዳስ ዲመን አጋንንት ነው ይሄንን ዶክተር ውስጥ አርጎም ውጭ አርጎም በምንም አያገኘውም ይሄንን የሚፈታው የናዝሬቱ ኢየሱስ ብቻ ነው አሜን ያላላችሁም እናንተ ሺ ኢዝ ሂልድ ከዚህ በኋላ አትሞትም አሜን ድንገት እችን ጸሎት ዛሬ ባይጸለይ ዛሬ ሐሙስ ነው የሚቀጥለው ሮብ ከመድረሱ በፊት ድንኳን ይተከል ነበር እነሱ ቤት እግዚአብሔር አምላክ ግን ህይወቷን ከሞት ታድጓል ከዚህ ቀን ጀምሮ አሜን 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 ከዚህ ቀን ጀምሮ ቼክ መጠጣት ትችላለች እንደ ማንኛውም ሰው
የመጣው በእውነት መብላቱ ለው ያቀታት ነበር ካረብ አገር በጣም ተሰቃይታ ነው ሱዳን ነበር ያገባቹ ማለት ነው እኔ ሞታለው ስትላት ሞጪም እግዚአብሔር ልጅ አለ ያልኳት በጣም እንት ነበር እጇ ለጌታ ለኢየሱስ ክርስቶስ ክብር ስጡ ሉክ ሉክ እስካሁን ድረስ አልነቃችም ምክንያቱም የዴሊቨራንስ ወይም የአርነት መንፈስ በላዩ ላይ ያለፈ ነው ከጇ ላይ ከደረቷ ላይ ከዚህ ከጉሮሯ ላይ ከአንጀቷ ላይ ከመቀመጫዋ ላይ በኢየሱስ ስም አውጥቻለሁ አሜን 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 ኢየሱስ ክርስቶስ የተባረከ ይሁን እንኳን ደስ አለሽ በኢየሱስ ክርስቶስ ስም ከዚህ በኋላ ነጻ ነሽ አሜን አንስቻለሁ ቆይ ቆይ ያንቺ ለቅ መጀመሪያ አሜን አሜን ነጻ ነሽ አንቺ ደስ ይበልሽ ኢየሱስን አመስግኚ ባለቤቴ መከራከያ ነው እግዚአብሔር ሰው ባለቤቴ እንዲመጣ ልጄ ሁሉ እንደናፈቀች ነው ይምጣ ይምጣ እግዚአብሔር ሰው ጋር ደን ማስጠልት ለኛለች እሷ ናት የቀሰቀሰች ዛሬ በናዝሬቱ ጌታ በኢየሱስ ስም አባቶ ባሏ እንዲመጣ ጸልያለሁ አሜን በኢየሱስ ስም ባልሽ ይመጣል አሜን ይሄን ቃል ተናገር ያለው ባልሽ ይመጣል አሜን አሜን በያ አሜን ኢየሱስ ክርስቶስ ጌታ ነው የማን ነው ሆይ ይሄ አምጪ ከፈጁ እንደ ማር ይጣፍጣል ከዚህ በኋላ አሜን አሜን በቃ ያቀይ ነበር እዚህ ጋር ስትጠጪ አይ ለጌታ ለኢየሱስ ክርስቶስ ክብር ኡ እልልታ ያለው ሰው የለም ሺሂል ናው አሁን ተፈወሰች አሁን ታሪኳ ተቀየረ ውሃ ስትጠጣ ያንቃት ነበር አሁን ጠጣች ለኢየሱስ ክርስቶስ ክብር ተመርከቶ ያይ ሬባ ሻፋ ካሳ እዴ ፕሊዝ ቴስቲፋይ መስክሪ መስክሪ እግዚአብሔር ሰው 8 አመት ሆነኝ 8 አመት 8 አመት ፍቴ ደሞ እንደዚህ ሆነ ከ8 አመት በኋላ ውሃ ስትጠጪ ያንቀሻል ያንቀኛል ቁጭ ስለዚህ እንዴት ነው የምትጠጪው እንዴት ነው የምትጠጪው አለ በለዛ መጠጣታችሁ እኔ መተንፈስ ራስዎ አልችልም ነበር እግዚአብሔር እየጠጣሽ መተንፈሳችሁ አው በቃ ምን ለእግዚአብሔር ክብር እልልታና ጨብጨባ አምጡ ከዛሬ ጀምሮ ነፃነሽ እግዚአብሔርን አመስግኚ ለጌታ ክብር ስጪ ታሪክሽ ተቀይሯል አሜን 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 ኢየሱስ ይባረክ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።